ሰላም ጓደኞቼ እንዴት ናችሁ? እንኳን በሰላም መጣችሁ። መጀመሪያ ትምህርታችን ከመጀመራችን በፊት ፌስቡክን አይታችሁ መጣችሁ እዚህ ድረስ እየተከታተላችሁ ያላችሁ ሰብስክራይብ ያደረጋችሁትንም ላይክም አስተያየትም የሰጣችሁኝ ሁላችሁንም ከልቤ በጣም አመሰግናለሁኝ። የሁላችሁንም አስተያየት አንብቤያለሁኝ አይቻለሁኝ። ሁላችሁንም ቴንኪው ማለት ፈልጋለሁኝ። ትምህርታችንን እንጀምራለን። ባለፈው ያቆምነው የዳታቤዝ ትምህርት 1 ላይ ነው። ስለ SQL ተነጋግረን ነበር ያቆምነው። SQL ማለት structured query language ነው ብለን ነበር። ስለዚህ ዛሬ እቅዳችን መጀመሪያ SQLን የት ላይ ነው የምንጽፈው ወይም ይሄንን ኮማንድ የምንጽፈው ብላችሁ አስባችሁ ሊሆን ይችላል። ለሱ አንድ መገልገያ ወይም አንድ ቱል መሳሪያ አለን ማለት ነው። እሱን አሳያችኋለሁ። ከዛ በመቀጠል ስለ ቴብል ወይም ስለ ሰንጠረዥ እንዴት መረጃን ዛሬ ሴቭ እንደሚያደርግ አብረን እንመለከታለን ማለት ነው። ስለዚህ በትምህርቱ መጨረሻ እነዚህን መገልገያ ታገኛላችሁ ዛሬ። ሰንጠረዥ ደግሞ መግቢያውን እንዴት አድርጎ መረጃን እንደሚያስቀምጥ እናያለን ማለት ነው። ስለዚህ መጀመሪያ መገልገያውን እንመለከታለን። እዚህ ዌብሳይት ላይ ሊድና አሳያችኋለሁ። የዌብሳይቱንም ማገናኛ ሊንኩን ከስር ስለማስቀምጥላችሁ እዛ ታገኙታላችሁ ማለት ነው ለእናንተ። ይሄ ለምንድን ነው የሚጠቅመን? ምንም የሚጫን ነገር የለውም። እዚህ ላይ የተለያዩ አይነት ስልክ ኮን የምንጠቀመው ወይም ደግሞ ታብሌት ኮን የምንጠቀመው የተለያየ አይነት መገልገያዎችን መጠቀም እንችላለን። ሁሉም ላይ ያለ ነገር ነው ማለት ነው። እንደገና መጫኑ ራሱን የቻለ ውስብስብ ስራ አለው። እዛ ሁሉ ውስጥ ነገር ሳንገባ ይሄንን መስራት በዚህ ላይ ሁሉን ነገር መስራት እንችላለን ማለት ነው። ስለዚህ እንደምታዩት ይሄውና ከፍቼዋለሁ ዌብሳይቱን sqlite.online.com ይባላል። ይሄንን የምንጠቀመው ማለት ነው። ቴብልን እንመለከታለን ብለን ነበር። ማይክሮሶፍት ኤክሴል ከዚህ በፊት ሁላችንም ተጠቅመን እናውቃለን። ማይክሮሶፍት ኤክሴል ላይ ይሄ ስታንዳርድ የሆነ የማይክሮሶፍት ኤክሴል እይታ ነው። ባለፈው ልንሰራቸው የነበሩት የተነጋገርናቸው ፕሮጀክቶች አሉ የቫይረሱን ብለን ያንን ለመስራት አሁን በቂ እውቀት የለንም ሁላችንም። ስለዚህ እዛ እውቀት ላይ እስከምንደርስ መሰረታዊ የሆኑ ነገሮችን መጀመሪያ እንነጋገርና ወደዛ ነገር እንደ ማጠቃለያ ፕሮጀክት አድርገን መጨረሻ ላይ እንሰራዋለን ማለት ነው። መጀመሪያ ቴብልን እንደ ኤክሴል ምሳሌ ወስደን ይህንን ከተረዳን በኋላ ወደ SQL ወይም ቅድም ወደ አሳያችሁ ድህረ ገጽ ሄደን ይህንን ነገር በSQL እንሰራዋለን። እዚህ ጋር የምናየው የአንድ የቤተ መጽሐፍት ውስጥ ያሉ መጽሐፍት እንዴት ተደርገው ሊቀመጡ እንደሚችሉ ነው በኤክሴል ማለት ነው። ቤተ መጽሐፍት ብንሄድ ከዚህ በበለጠ በተሻለ ነገር ነው የሚጠቀሙት፣ ግን ለምሳሌ እንጠቀማለን ለጊዜው። የመጀመሪያውን ረድፍ ስንመለከት የምናየው የመጽሐፍት ስም ሊሆን ይችላል። የሚቀጥለው የመጽሐፍቱ አይነት፣ ከዛ በኋላ የመጽሐፍቱ ደራሲያን፣ ምን ያህል ገጽ እያንዳንዱ መጽሐፍ እንዳለው፣ ስንት መጽሐፍት ቤተ መጽሐፍት ውስጥ እንዳሉ እና ለስንት ጊዜ እነዚህን መጽሐፍት ማዋስ እንደምንችል ማለት ነው። ይህንን በኤክሴል እንደዚህ ካስቀመጥን በSQL ቴብል ውስጥ ማስቀመጥ እንችላለን ማለት ነው። መጀመሪያ መረዳት ያለብን ነገር ዳታ ታይፕስ የሚባሉ ነገሮች አሉ። ዳታ ታይፕስን መረዳት ያለብን ለምንድን ነው? SQL ቴብሉን በምንፈጥር ጊዜ ዳታ ታይፕ መስጠት አለብን። ለምሳሌ ወደ ቅድሙ ምሳሌ ብንመለስ እነዚህን ብንመለከት ስም፣ አይነት፣ ደራሲ እና የተለያዩ አይነት ረድፎች አሉ። እዚህ እያንዳንዱ ረድፍ ራሱን የቻለ ዳታ ታይፕ አለው። ለምሳሌ ከፔጅስ በስተቀኝ ያሉትን በሙሉ ብንመለከት ሁሉም ቁጥሮች ናቸው። ስለዚህ ኢንቲጀር ሊባሉ ይችላሉ ወይም ኢንቲጀር ናቸው፣ ቁጥሮች ናቸው። ከኔም ካታጎሪ እና ኦተርን ስንመለከት እነዚህ ካራክተሮች ናቸው። ለምንድነው ካራክተር ያልኩበት ምክንያት በውስጣቸው ፊደላትን ይዘዋል። ቁጥርም ይዟል፣ ልክ ነው። ግን ቁጥር ከፊደል ጋር ሲመጣ እንደ ካራክተር ይቆጠራል በዚህ ጊዜ።
ስለዚህ እዚህ ጋር ስንመለከት ኔም ካራክተርስ ነው ወይም አልፋቤትስ ነው ብየዋለሁ። ካቴጎሪ አልፋቤትስ ነው። ኦተር አልፋቤት ነው ወይም ካራክተር ነው። ፔጅስ ኢንቲጀር ነው። ኳንቲቲም ኢንቲጀር ነው። ፔሪድም ኢንቲጀር ነው። ስለዚህ እነዚህ ነምበርስ ናቸው ማለት ነው። ስለዚህ በኢንቲጀር ይጠቃለላሉ። ቴብል ውስጥ ዴሲማልን ማስቀመጥ እንችላለን። ዴሲማል የነጥብ ቁጥሮች ማለት ነው። እሱንም ማስቀመጥ እንችላለን። እዚህ ውስጥ አሁን ለምሳሌ ገንዘብ ልናስቀምጥ እንችል ነበር። ምን ያህል እያንዳንዱ መጽሐፍ እንደሚያስከፍል ብናቅ እሱን በገንዘብ መልክ ማስቀመጥ እንችል ነበር። ገንዘብ ብዙ ጊዜ በዴሲማል ወይም በነጥብ ቁጥሮች ነው የሚመሰለው ማለት ነው። ስለዚህ ካራክተርን አይተናል። ቡሊያን የሚባለው ደግሞ እውነት ወይም ውሸት የሆነ አንድ የዳታ ታይፕ ማለት ነው። ስለዚህ አንዳንድ ነገሮች ወይ እውነት ወይ ውሸት ናቸው፣ ከዛ ውጭ አይወጡም። ስለዚህ እንደዚህ አይነት ነገር ካጋጠመን ቡሊያን ብለን እንሰይመዋለን ማለት ነው። የለንም በእርግጥ እዚህ ጋር ግን ለምሳሌ ለሱ ምሳሌ ለመስጠት አንድ መጽሐፍ ለተውሶ ቢወጣ ያ መጽሐፍ ወጥቷል ማለት ነው፣ የለም ማለት ነው። ስለዚህ ያንን በቡሊያን ለምሳሌ ማሳየት እንችላለን። መጽሐፉ ተመልሶ ሲመጣ ትሩ ልናደርግ እንችላለን። ትሩ ማለት መጽሐፉ ቤተ መጽሐፍት ውስጥ አለ ማለት ነው። ተውሶ ለምሳሌ እዚህ ጋር ቡኳን አንድ ብቻ ነው ያለው። ስለዚህ እሱ ተውሶ አንድ ሰው ቢዋሳው 0 ይቀራል ማለት ነው። ለዛ ጊዜ ፎልስ ልናደርግ እንችላለን። ይሄ ምሳሌ ነው፣ እንደዚህ አድርገናል ለምንሰራው። ግን በዛ ጊዜ ቡሊያን መጠቀም ይቻላል። ከዚህ በላይ ብዙ አይነት ዳታ ታይፖች አሉ፣ ግን ለምሳሌነት ይሄንን ሰጥቻለሁ ማለት ነው። ስለዚህ ወደ ድህረ ገጹ ቅድም ወደ ሰጧችሁ እንሂድና ትምህርታችንን እንቀጥል። መጀመሪያ እዚህ ጋር እንምጣና አንዳንድ ነገር ላሳያችሁ። ትንሽ ላግዝፈው መሰለኝ ማየት እንድትችሉ። እዚህ ጋር ብትመጡ እችኛዋን ብትነኳት የሴቲንግ አይነት ምልክት ያላትን እሷን ብትነኳት መጀመሪያ እዚህ ላይ እንትኑን መቀየር እንችላለን። ምን እንደሚመስል ዳርክ የሚል አለ፣ ግሪን የሚል አለ፣ እንደዚህ አይነት አሉ። የምትፈልጉትን መርጣችሁ መጠቀም ትችላላችሁ። ለጊዜው ይሄኛውን ልጠቀም። ይሄን የምጠቀምበት ለምንድነው የተለያዩ አይነት ቀለም ሰጥቷቸው በቀላሉ ለይተን እንድናይ ስለሚያደርገም ማለት ነው። እሱ የምትጠቀሙ እናንተ ግን እዚህ ጋር መጣችሁ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ስለዚህ አግዝፌዋለሁ። ትንሽ ልጨምርበት መሰለኝ። አሁን እንደዚህ ላርገው እና ላተልቀው። እሺ፣ ስለዚህ እዚህ ላይ ነው ማለት ነው ኤስኪውኤል የምንጽፈው። ይሄ ባለፈው ስንነጋገር ማሪያ ዲቢ ወይም ደግሞ MySQL ብለን ነበር። እዚህ ላይ ብዙ አይነት ዳታቤዞች ያሳየናል እና የተለያዩ ነገሮችም አሉ እና ማሪያ ዲቢ የሚለውን እንመርጣለን። ማሪያ ዲቢ የሚለውን ምረጡ፣ SQL ላይ ሳይሆን ማሪያ ዲቢ የሚለውን ምረጡ። ከዛ በኋላ ክሊክ ቱ ኮኔክት ትሉታላችሁ። ከዛ በኋላ ክሊክ ቱ ኮኔክት ስትሉ ኮኔክት ያደርግልናል ማለት ነው። ስለዚህ አሁን SQLችንን እዚህ ማሪያ ዲቢ ላይ መጻፍ እንችላለን ማለት ነው። SQL ማለት ስትራክቸር ኩዌሪ ላንጉዌጅ ነው። ኩዌሪ ነው። ኩዌሪ እንደ ጥያቄም እንደ ኮማንድም በሉት ለዳታቤዛችን ማለት ነው። የዛሬ እቅዳችን ስለ ቴብል መነጋገር ነው። ስለዚህ መጀመሪያ እንዴት አድርጋችሁ ቴብልን እንደምትፈጥሩ አሳያችኋለሁ። የቅድሟን ያችን የኤክሴሏን ምሳሌ እንዳትረሷት፣ እሷን ነው በኤስኪውኤል የምንሰራት ማለት ነው። ክሩድ የምትለው ቃል ታስታውሳላችሁ። ክሬት ነው የምናደርገው። ይሄ ነገር እንደ ጽሁፍ ነው የምንጽፈው፣ እንደዛ ነው የምንግባባው። ልክ አንዳንድ ሰው ጋር ሜሴጅ እንደምትጽፉት፣ ለምሳሌ ስልክ ሳይሆን ሜሴጅ ስትጽፉ እንደምታደርጉት ማለት ነው። በጽሁፍ ነው የምትግባቡት። ልክ ጽሁፍ ጽፋችሁ ስትጨርሱ ሴንድ ትሉታላችሁ። እዚህም እንደዛ በሉት። ራን ስትሉት እንደ ሴንድ በሉት። ተመሳሳይ ነገር ነው እና ራን ሳንል ለጊዜው እንጽፋለን ክሬት ቴብል የሚለውን ማለት ነው። ስለዚህ ቴብል የምንፈጥረው ክሬት በሚል ነው። ክሬት ብዬ ጀምራለሁ። እንደምታዩት ራሱ ይሰጠኛል። በጣም አሪፍ ነው ይሄ እንደውም፣ ምክንያቱም በራሴ ክሬት እያልኩኝ መጻፍ አይጠበቅብኝም። ልክ ሰጀስት ሲያመጣላችሁ ልክ ሲነግራችሁ ማለት ነው። እንደዚህ ሲያደርግ ታብ ስትነኩ ይሞላዋል። ስለዚህ እንደዛ ማለት ነው። ክሪኤት ቴብል ራሱ ያመጣልኛል። ታብ ነካለው ማለት ነው። እንደዚህ ማድረግ ካልፈለጋችሁ ሙሉ በሙሉ መጻፍ ትችላላችሁ። ግን እንደዚህ ስታደርጉ ጊዜ ሴቭ ሊያደርግላችሁ ይችላል። ክሪኤት ቴብል። ስለዚህ ምንድነው ያሰብነው እኛ የቤተ መጽሐፍት መጽሐፍን እንዴት አድርገን
በኤስኪውኤል ቴብል ውስጥ እንደምናስገባ ወይም ስቶር እንደምናደርግ ስለምናስብ የቴብላችንን ስም ቡክ እንበለው ምክንያቱም መጽሐፍ ነው ያ ነገር ከዛ በኋላ እንትን አለው ህግ አለው እንዴት አድርገን መጻፍ እንዳለብን ማለት ነው ለምሳሌ እኛ በቋንቋችን ስንነጋገር ቋንቋችን ህግ አለው አንድ ቋንቋ ህግ አለው ህግ ተከትለን ነው የምንግባባው ህግ ተከትዬ ለምሳሌ አማርኛ ካላወራው የሚሰማኝ ሰው ሊረዳኝ አይችልም ተመሳሳይ ነገር ነው እዚህ ህግ ተከትዬ ኩዌሪውን ካልጻፍኩ ይሄ ነገር ሊረዳኝ አይችልም ስለዚህ ልክ እንደምጽፈው ነው መጻፍ ያለባችሁ ማለት ነው ከዛ በኋላ አታችን እንወርዳለን ብዙ ጊዜ ትንሽ እንደዚህ እንትን ሰጣለሁ እኔ ታብ ሰጣለሁ እዚህ ጋር ገባ ብሎ እንዲጀምርልኝ ማለት ነው ትንሽ ለማየት ስለሚቀል ማለት ነው እሱ ማድረግ እንዴት አይለብንም ግን ቢሆንም እንደዛ አደርጋለሁ ሙሉ እንጻፍና ከዛ የበለጠ አሰላጣፍ ለስትንም ወደፊት እንነጋገራለን ስለዚህ መጀመሪያ ስም ነበረ የመጽሐፉን አርዕስት ስም ታይትል ነበር ማለት ነው የኤክሴሉ ላይ ያየነው ስለዚህ ኔም እለዋለሁ ከዛ በኋላ የዳታ ታይፕ ነው የምሰጠው እዚህ ጋር ዳታ ታይፕ ሰጠዋለሁ ዳታ ታይፑን varchar እለዋለሁ ነግራችኋለሁ ለምን varchar እንዳልኩ varchar እና ለመጣውም ግን ምን ችግር የለውም እኔ ራሴ እጽፋለሁ varchar ከዛ 100 ሰጠዋለሁ ለምንድነው varchar አድርጌ 100 የሰጠሁት varchar ማለት እቺን var የምትለው ነው var ማለት ከvar እንደ ቫሪያብል አስቡት እንደ ቫሪያብል ማለት የሚቀያየር ነገር ለምንድነው char ካራክተር ነው ቅድም እንደተነጋገርነው ለምንድነው 100 የሰጠሁት እዚህ ጋር 100 የሰጠሁበት ምክንያት በዚህ ቤተ መጽሐፍት የመጽሐፍቱ አርዕስት ወይም የመጽሐፍቱ ስም ከ100 አያልፍም ካራክተሮቹ ሲቆጠሩ ማለት ነው ለምሳሌ እንደዚህ ሃፒ ፍላወር እንደዚህ አይነት ነገር እንደዚህ ቢሆን ለምሳሌ የመጽሐፉ ርዕስ ለምሳሌ ይሄ ስንት ነው 1 2 3 4 5 6 7 8 9 10 11 12 13 14 15 16 ካራክተሮች ናቸው እዚህ ያሉት 16 ፊደላት ማለት ነው እነዚህ ከ100 በላይ አይሆንም እያልኩኝ ነው እንደዚህ ሳደርግ ከ1 እስከ 100 ማለት ነው ቫሪ ያደርግ እሺ ቀጥላለሁ ካታጎሪ ብለን ነበር ቅድም ስለዚህ ካታጎሪ ላለው እሱም varchar እና እሱን 9 ይላሉ 9 ያልኩበት ምክንያት ለምንድነው እዚህ ጋር እንደምታዩት ከሆነ ካታጎሪ ረጅሙ 9 ነው ረጅሙ ስም ወይም ረጅሙ ካታጎሪ 9 ነው ብንቆጥረው 1 2 3 4 6 7 8 9 ነው ስለዚህ 9 ስለሆነ እርግጠኛ ስለሆንኩኝ 9 እላለሁ ማለት ነው ስለዚህ ወደ ኤስኪውኤል እንመለሳለን ከዛ በኋላ ደራሲ ያለ የሰው ስም ስለሆነ ሊቀያየር ይችላል እስከ 100 ሊደርስ ይችላል ዝም ብዬ 100 አልኩት 100 ላይ ደርስ ይችላል 50 እንበለው የሰው ስም ነው እንደገና pages int ነው የሚባለው እዚህ ልክ በኤስኪውኤል int ይባላል ማለት ነው quantity እሱም int ነው periodም int ነው int ማለት ነው ከዛ አንዴ ልጻፈውና አብራራላችኋለሁ እዚህ ጋር ምጽፈው ስለዚህ እንደዚህ ነው የምንፈጥረው ማለት ነው በኤስኪውኤል ላይ አንድን ቴብል ስንፈጥር ማለት ነው አሁን ለምሳሌ እነዚህ እንደምታዩት ከሆነ በትልልቁ ነው የጻፍኳቸው ይሄ የራሴ ስም ምንም ነገር ላደርገው ይችላል ግን ቡክ አልኩት ይሄንንም ኔም ምንም ታይትል ልለው ይችላል ነበር ለምሳሌ ካታጎሪን ታይፕ ልለው ይችላል ነበር ኦተርን ፐርሰን ልለው ይችላል ፔጅን ኤኒቲንግ መቀየር ይችላል እና እነሱን
እንደምታዩት ከሆነ ነጭ ነው ያደረገልኝ። የራሱ የሆነውን የኤስኪውኤል የሆኑትን ነገሮች ግን እንደዚህ ቀለም ሰጥቷቸዋል። በጣም ጥሩ ነገር ነው። ለዚህም ነው ይሄኛውን የምወደው ማለት ነው። እነዚህን በካፒታል ነው የጀመርኳቸው። በካፒታል መጀመር የለባቸውም። ዝም ብዬ እኔ በካፒታል ነው የጀመርኩት። ይሄ እነዚህ ህግ የላቸውም። ህግ ያላቸው እነዚህ ናቸው። እነዚህ ያው ካፒታል መሆን የለባቸውም፣ ግን ካፒታል የማረጋቸው ከነዚህ እንዲለዩ ስለምፈልግ ተለቅሎ ሳይ የኤስኪውኤል ነው ማለት ነው፣ የኔ አይደለም ማለት ነው። ለምሳሌ በዛ ምክንያት ለመለየት ስለሚጠቅመን ነው። እቺ ፕራይመሪ ኪ የምትለው ደግሞ ምንድናት? ፕራይመሪ ኪ ማለት በአንድ ቴብል ውስጥ ዩኒክ የሆነ ወይም ደግሞ የማይደጋገም ነገር ካለ ፕራይመሪ ኪ ይባላል ማለት ነው። ለምሳሌ አንዱ ጥቅሙ ይሄ ነው ፕራይመሪ ኪ። እና ለምሳሌ ወደፊት ቴብላችን ውስጥ ብዙ ነገሮች እንጨምራለን። ኤስኪውኤል ነው እየተጠቀምን ስንጨምር ተመሳሳይ ነገር በፕራይመሪ ኪ ላይ አንድ አይነት ነገር ከሰጠነው አይቀበልም። ምክንያቱም ፕራይመሪ ኪ ብለን ነግረነዋል። ለምሳሌ ስም አይደጋገምም። ስም አይደጋገም ስላችሁ የመጽሐፍ ስም፣ አንድ መጽሐፍ ቤተ መጽሐፍት ውስጥ ካለ ያ መጽሐፍ አለ። ደግሞ ያ መጽሐፍ ካለ ኳንቲቲው ይጨምራል እንጂ ያን መጽሐፍ ደግመን አንጨምርም። ስለዚህ ይሄ ፕራይመሪ ኪ መሆኑ እዚህ ጋር ትርጉም ይሰጣል ማለት ነው። ለምሳሌ እዚህ ጋር ዴሞ ብሎ የራሱን ጠረጴዛ ወይ ቴብል ፈጥሯል። እኛ ገና አልፈጠርንም፣ ግን እሱ ይፈጥረዋል። እዚህ ጋር እሱ አሁን ምን አለው? አይዲ አለው፣ ኔም አለው፣ ሂንት አለው ማለት ነው እዚህ የፈጠረው። ስለዚህ የሱ እቺን አያችሁ፣ እቺ ቁልፏ የፕራይመሪ ኪ ምልክት ናት። ስለዚህ ፕራይመሪ ኪ የሱ አይዲ ነው ማለት ነው። በእኛ ጊዜ ደግሞ ፕራይመሪ ኪ ኔም ነው፣ የማይደጋገም ነገር ማለት። አይዲ ልክ ነው፣ አይዲ አይደጋገምም። ስለዚህ ይህን ነገር አሁን እንደ መልእክት አስቡት። ለአንድ ሰው መልእክት ስትልኩ ወይም ደግሞ ኤስኤምኤስ ስትልኩ እንደዚህ ትጽፉና ከዛ በኋላ ሴንድ የሚለውን ትጫናል። ተመሳሳይ ነገር ነው፣ ራን እንላለን ማለት ነው። ወደ ዳታቤዛችን ይሄድልናል ማለት ነው። ስለዚህ ራን የሚለውን ልጫን። ራን የሚለውን ተጫንኩኝ፣ ይሄው መጣልኝ። ቡክ ብሎ መጣ የፈጠርኩት። ስለዚህ ኔም አለ፣ ካቴጎሪ አለ፣ ሁሉ ነገር አለ። እና አያችኋት እቺ ቁልፍ ፕራይመሪ ኪ ሆና መጣች። እንደዚህ ጽፋችሁ ከጨረሳችሁ በኋላ ራን ትሉታላችሁ ማለት ነው። እንደዚህ ያለኝ ምክንያት ምንድነው? ኦልሬዲ ይሄ ነገር ኤግዚስት ያደርጋል እንደሚለው ብሎክ ኦልሬዲ ኤግዚስት ስላደረገ ነው እንደዚህ የሚለኝ ማለት ነው። እንደገና ራን ስለው ኦልሬዲ ያለህና እንደገና አትፍጠር ነው የሚለኝ። እንትን ካለ እንትን ትላላችሁ እዚህ ጋር if not exist ራሱ ላይ ነው። ይሄ ምን እያልኩት ነው? ኤግዚስት ካላረገ ፍጠርልኝ እያልኩኝ ነው። መጀመሪያም እንዲህ ማድረግ እችላለሁ፣ ግን እንደዚህ አይነት ነገሮችን አቮይድ ለማድረግ ደግሞ እዚች ጋር if not exist ብላችሁ መጨመር ትችላላችሁ ማለት ነው። አሁን ምንም ጊዜ ራን ባረገው እንትን አይለኝም፣ ኢረር አይሰጠኝም ማለት ነው። ስለዚህ ጓደኞቼ ይሄ ነው የዛሬ ትምህርታችን። መሳሪያውን አይተናል፣ ቴብል አፈጣጠር አይተናል። ስለዚህ በሚቀጥለው ጊዜ ደግሞ የበለጠ ጠለቅ እያለን ብዙ እውቀት እያገኘን እንሄዳለን። ከዛ በኋላ ያሰብነውን ነገር ተለቅ ወዳሉ ፕሮጀክቶች ያነገርኳችሁን ፕሮጀክት ወደ እነሱ እየሰራን እነሱን እንሰራለን ማለት ነው ወደፊት። ጓደኞቼ በሚቀጥለው ጊዜ እስከምንገናኝ ድረስ እንደዚህ እየተለማመዳችሁ ቆዩ። ስላዳመጣችሁኝ አመሰግናለሁኝ። ቻው።